የብራና ጽሑፍ አዘጋጆች ጥንታዊ ስነ ጥበብ በዘመናዊ ኢትዮጵያ የሰው ዘር ከአራት ሺህ ዓመት ከክርስቶስ ልደት በፊት ጀምሮ ሐሳብን በጽሑፍ ለማስፈር ይጥር ነበር። ስለዚህም በየዘመኑ ከሦስት ሺህ በላይ የጽሑፍ ዓይነቶች ተፈጥረው ተስፋፍተዋል። በርከት ያሉ ቁሳቁሶችም ለጽሑፍ ተሞክረው ያቀሩ አሉ። ከሸክላ እስከ ፓፒረስ፣ ከብራና እስከ ወረቀት የሰው ዘር የተሻለ የጽሑፍ ዘዴና ቁሳቁስ ሲፈልግ ኖሯል። ከሦስተኛው ሺህ ዓመት ከክርስቶስ ልደት በፊት ጀምሮ እስከ ክርስትና አመጣጥና ከዚያም ወዲህ ፓፒረስ በሰፊው ጥቅም ላይ ውሎ ነበር። ፓፒረስ አይነቱ እንደ ወረቀት የመሰለ ሲሆን የሚሰራውም ከተክሉ አገዳ ነው። ፓፒረስ በአባይ ዳርቻ እስካሁን በብዛት ይበቅላል። ከሸክላ የበለጠ ምቹ በመሆኑና ውድ ባለመሆኑ ከሌሎቹ የጽሑፍ ቁሳቁሶች ተመራጭነት ነበረው። እንደ ልብ ስለሚለመጥ የተሸበለለ ጽሑፍ ለማዘጋጀት ምቹ ነበር። ነገር ግን ፓፒረስ ተነባብሮ ለመስፋት ጥንካሬ ስላልነበረው በተደጋጋሚ ለመጠቀም አስቸጋሪ ነበር። እንደ ፓፒረስ ከጥንት ጀምሮ በጥቅም ላይ የዋለ የጽሑፍ ማስፈሪያ ይህንን ችግር ሊያስወግድ ችሏል። ይህም የጽሑፍ ማስፈሪያ ብራና ይባላል። የብራና ታሪክ። ለብዙ ዘመናት የእንስሳ ቆዳ በልዩ ልዩ መንገድ ሲያገለግል ቆይቷል። ቆዳው ለልብስ፣ ለመጫሚያ፣ ለእህልና ለዕቃ መያዣ፣ ጠፍሩ ለገመድና ለማሰሪያ፣ በጥንቃቄ የተፋቀው ቆዳ ደግሞ ለብራና ያገለግላል። በአይነት ቢለያይም ለጽሑፍ ማስፈሪያ የተዘጋጀ ቆዳ በሙሉ በአንድ ስም ብራና ተብሎ ይጠራል። በጥንታዊ ግብጽ የተሸበለለ ብራና ይጠቀሙ እንደነበር ቀደም ያለ ማስረጃ አለ። እስከ ዛሬም ድረስ ቶራ የተባለው የአይሁዶች የሃይማኖት መጽሐፍ ውስጥ ያለው ማለትም ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍና ዘዳግም የሚገለበጠው በተሸበለለ ብራና ነው። በአራተኛው ሺህ ዓመተ ምሕረት ፓፒረስ በብራና ተተክቶ ጽሑፍ ለማስፈሪያና መጻሕፍት ለማዘጋጃ በሰፊው ሥራ ላይ ዋለ። በተለይም ከመካከለኛው ክፍለ ዘመን ጀምሮ ብራና ተጠርዞ ለሃይማኖት መጻሕፍት ማለትም ለተአምረ ማርያምና ለተአምረ ኢየሱስ፣ ለመጽሐፍ ቅዱስና ለቁርአን ማዘጋጃና ማስተማሪያ በቅቷል። ከክርስትና አመጣጥ ጀምሮ በአውሮፓ አብዛኛው የመጻሕፍት ዝግጅት የሚካሄደው በገዳማት ነበር። አዘጋጆቹም በእንግሊዘኛ ስክሪፕቶሪየም በተባለ በአንድ ትልቅ ክፍል ተሰብስበው መጽሐፍቶቹን በእጅ ገለብጣሉ። ቆዳ ፋቂዎች፣ ቁም ጸሐፊዎች፣ አራሚዎች፣ ሰዓሊዎችና ጠራዦች በሙሉ በአንድ ላይ ተባብረው ይሰሩ ነበር። ከገዳማት ውጪ ያሉ ቆዳ ፋቂዎች እና ጸሐፊዎች በግላቸው መጽሐፍት ያዘጋጁ ነበር። እስከ 15ኛው ክፍለ ዘመን ድረስ ጽሑፍ በዚህ መንገድ ሲገለበጥ ቆየ። ከዚያም የወረቀት መስፋፋትና የዮሐንስ ጉትንበርግ ማተሚያ ቤት መቋቋም የመጽሐፍን አሰራር ዘይቤ ለሁል ጊዜም ቀየረው። ይህም ሆኖ እስከ ዛሬ ድረስ የብራና ጽሑፍ በማሰናዳት የሚተዳደሩ ጥቂት ግለሰቦች አሉ። መሪጌታ ብርሃነ አባዲ በኢትዮጵያ ጥንታዊ የክርስትና ሃይማኖት መናገሻ በሆነችው በአክሱም ከተማ የሚኖሩ የ66 ዓመት ካህን ናቸው። መሪጌታ ብርሃነ ዘመናዊ ብራና አዘጋጅና ቁም ጸሐፊ ናቸው። መሪጌታ ማለት ሥርዓተ ማህሌትን ለመምራት የሚያስችል የቤተ ክርስቲያን ማዕረግ ነው። መሪጌታ ብርሃነ የብራና መጽሐፍ ከመጀመሪያ እስከ ፍጻሜው ያዘጋጃሉ። ይህም ማለት ብራና ፍቀው ጽሑፉን ገልብጠው ገጾቹን ይጠርዛሉ ማለት ነው። በሚከተለው ቪዲዮ መሪጌታ ብርሃነ ከትውልድ ትውልድ ሲተላለፍ የመጣውን ይህንን ሙያ ያሳዩናል። የብራና አሰራር።
تمراج نتيا لو برانا مازاقاجت أسچگاري بمهونو باية درجاو كفتنيات انقاقه دايقال يتليا يك ودا لبرانا مازاقاجت بيچالم ونتنيا برانا كبغ وينم كفي يلق ودا يميقينيونو بليلو چاگروج كتجا كغلغلنا كبغ تأبوت يميقينيون كودا لبرانا يتاق امونا بر يبالال يك ودا غن ببزاتا يقينيم مريجيتا برهانا يميازاقاجت برانا كفيل قدا يتسرانو يقوداو صدات قداون لمازاجاجت مريجيتا برهانه بقدميا كف بال شكلا اقاوست بوها يزفزفوتال بمكاكلنياو كفله زمن اوروبا قداو بوها تاطبو ل 10 قن ياهل بنورا يزفزفان كزي بوهالا قوداون دي درق بانچت موطريا يوطران الف الف يالا يبسانا بتافر وينم بغمد دار دارون كانچتو غار يتاسران بزيهم منغد توطرو اسكي قرط درس يقويال قوداو ادج بمتننيا صحاي وينم كفل وسط غبطو يدرقال يمجمرياو ادكامي سرا صغرون كقوداو مغففو نو በጸጉ በኩል ያለው ቆዳ መራማሚ በሚባል በሳለ ቢላዋ ይፈቀፈቃል። መሪጌታ ብርሃነ ስለቱን በቁመቱ ሲያስኬዱት ጸጉሩ ይነሳና ንጹህ ቆዳ ይቀራል። በጸጉ በኩል ያለው ገጽ ከውስጠኛው ገጽ ይጠቁራል። በሁለቱም በኩል መጻፍ ይቻላል። አልፎ አልፎም ያለቀው ብራና ላይ ጠቃቅን የጸጉር መውጫ ቀዳዳዎች ይታያሉ። በጥንቃቄ ለማጽዳት ሲባል መሪጌታ ብርሃነ ቆዳው ላይ ውሃ አርከፍክፈው ኖራ የመሰለ የብራና ጨው የሚባል ዱቄት ይነሰንሱበታል። በዚህ መንገድ ቆዳ ወደ ብራና ይቀየራል። እሳተ ገሞራ አካባቢ በሚገኝ ቀላል ድንጋይ ቆዳው ይፈገፈጋል። በውሃ ያለቀለቁና በድንጋዩ እየፈቀፈቁ መሪጌታ ብርሃነ ቆዳውን እስከ ተፈለገው ድረስ ያሳሱታል። ቆዳው ሲፈቀፈቅ እንዳይዝል አልፎ አልፎ መልሶ መወጠር ይሻል። መለመጥ እንደሚችል ነገር ግን ለመፈቅፈቅ እንደሚመች ሆኖ መወጠር ይኖርበታል። አንዳንዴም ጎርባጣ የሆነው ቆዳ በስለት መለስለስ አለበት። በተቻለ አቅም ቆዳው ለብራና ጥቅም እንዲውል እንጨቱ ላይ የተወጠረበትን አካባቢ ልብ ብሎ መፋቅና ማጽዳት ያስፈልጋል። ጸጉሩ በሙሉ ተነስቶ ቆዳው ታጥቦና ተፈግፍጎ ከተጠረገ በኋላ የሚቀረው ብራና እንዲደርቅ ለአንድ ለሊት ይሰጣል። ቀዳዶቹን መጠቀን አንዳንዴ ጸጉሩ ሲነሳ በስህተት ቆዳው ሊቀደድ ይችላል። እነዚህ ምልክቶች ቆዳው ተወጥሮ ሲደርቅ ክብ አይነት ቅርጽ ይፈጥራሉ። አልፎ አልፎም ያለቀው የብራና ጽሑፍ ላይ ይታያሉ። ጸሐፊውም ቃላቶቹን በጥንቃቄ በቀዳዳው ዙሪያ ያስቀምጣቸዋል። ብራናው ሲሰናዳ ቀዳዳው ለባለሙያው ከታየ ሊጠገን ይችላል። መሪጌታ ብርሃነ በመርፌና ክር ቀዳዳውን ይሰፉታል። ብራናውን መቁረጥ ስሱ ብራና እንደ ከበሮ እንደተወጠረ እመሬት ላይ ይቀመጥና መሪጌታ ብርሃነ ለጽሑፍ የሚያስፈልጋቸውን ልክ ለመቁረጥ ይመትራሉ።
ይህንን እንደ ናሙና በመጠቀም ከአንዱ ቆዳ ምን ያህል ቅጠል ሊቆረጥ እንደሚችል ይወስናሉ። ቆዳው አነስተኛ በመሆኑ ሁለት ቅጠል ብቻ መቁረጥ እንደሚችሉ ሲረዱ ናሙናውን ቆዳው ላይ ያስቀምጠው የአራቱን ማዕዘን ምልክት ይበሳሉ። ከዚያም ቀጥ ባለ ብረትና በመብሻው ምልክት ያወጣሉ። የሁለቱን ቅጠሎች ምልክት በቆዳው ላይ ካሰፈሩ በኋላ መሪጌታ ብርሃነ ቆዳውን ከተወጠረበት እንጨት ጀምረው መቁረጥ ይጀምራሉ። ከደጅ ወደ ቤታቸው ይገቡና በመቀስ ሁለቱን ቅርጾች ይቆርጣሉ። ኢትዮጵያ ባለው ልማድ መሰረት ከብራናው የተረፉት ቀጫጭን ቆዳዎች ተሰፍተው የተሸበለለ ብራና ይሆኑና አዋቂዎች ለጸሎትና ለክታብ መስሪያ ይጠቀሙባቸዋል። አንዱ የብራና ቅጠል ሲታጠፍ አራት ገጽ ይወጣዋል። ተቆርጦ ከተስተካከለ በኋላ በዱልዱሙ በኩል መቀሱን አዙረው እጥፋቱን ይጫኑታል። ዳሩ ግን ገጾቹ ገና ለጽሑፍ አልተዘጋጁ። ብራናውን ማስመር። መሪጌታ ብርሃነ ጽሑፉን ከመጀመራቸው በፊት የቃላቶቹን አቀማመጥ ማሰብ አለባቸው። ጽሑፉ በአንድ፣ በሁለት ወይንም በሶስት አምድ መከፋፈሉን መወሰን አለባቸው። ቅጁ እንደ ዋናው ጽሑፍ መምሰል ስላለበት ይህንን የሚወስኑት በራሳቸው ፍላጎት ወይንም ለአይን በሚማርክ በሚመስላቸው መንገድ ሳይሆን እንደሚገለብጡት ጽሑፍ አቀማመጥ ነው። ቃላቶቹ በቀጥታ መስመር እንዲውሉ እያንዳንዱን ብራና ቅጠል ማስመር አለባቸው። ቀጥ ያለ ብረት ይዘው መሪጌታ ብርሃነ መጀመሪያ በቁመቱ ለሶስት አምድ የሚሆን ምልክት ያበጃሉ። ከዚያም ቅጠሉን ያዞሩና አግድም የሚጻፍበትን ያሰምራሉ። የድሮ የብራና ጽሑፎችን ስንመለከት የተለየ አሰማመር እናይበታለን። ብዙ ጊዜ የአግድም መስመር ምልክት የሚወጣው ቆዳውን አለፍ አለፍ እያሉ በእኩል ርቀት በመብሳት ነበር። ከዚያም ጸሐፊው እነዚህን ቀዳዳዎች የሚያገናኝ መስመር ይሰራል። ቆዳው ለስልሶ ጽሑፉ ሲያልቅ በርከት ያሉ የብራና ቅጠሎች አንድ ላይ ይጠረዙና በኋላ በተራቸው ደግሞ አንድ መጽሐፍ ውስጥ አብረው ይሰፋሉ። ከዋናው መጽሐፍ መገልበጥ። የጸሐፊው ሥራ መጽሐፍ ብቻ ሳይሆን መገልበጥ ወይንም መቅዳትም ነው። ስለሆነም የሚገለበጥ ዋና መጽሐፍ መኖር አለበት። ዋናውን መጽሐፍ ካጠገባቸው አስቀምጠው የመገልበጡን ሥራ እንደገና ይያያዙታል። አክሱም ውስጥ መሪጌታ ብርሃነ ሌሎችም የብራና ጽሑፍ አዘጋጆች የሚጠቀሟቸው መጽሐፎች ከቤተ ክርስቲያኑ ዕቃ ቤት ውስጥ የሚገኙ ናቸው። በአውሮፓ በመካከለኛው ዘመን መነኩሴዎች በመቃብር ብራና ላይ በታላቅ ጥንቃቄ ሲገለብጡ ይታወሳል። ኢትዮጵያ ውስጥ ሲወርድ ሲዋረድ የመጣው ልማድ ደግሞ በመቃብር ሳይሆን ለመጻፊያ በተሳለ ሸንበቆ ብራና ላይ መጻፍ ነው። መሪጌታ ብርሃነ ሸንበቆውን ቀለም በያዘው
كرن تبلو بميتاوك او كند يتاك اسو فيدالوچون ياستوالو ودبران ناوي غلبتالو. ኢትዮጵያውያን ወጭ የሚጠቀሙት 200 ቅርጽ ያለው ባሁኑ ግዜ የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ በሚገለገለበት ከጥንታዊ ግዕዝ የተገኘ ፊደል ነው። ክርስቲያን እስልምና ዕብራይስጥ ቁም ጸሐፊዎች ያደርጉ እንደነበረው መሪጌታ ብርሃነ ካንዱ አምድ ወደ ሌላው እየተሸጋገሩ ሸምበቋቸውን እየጠቀሱ ጽሑፉን ያሰፍራሉ። ዛሬ ኢትዮጵያ ውስጥ ብራና ጸሐፊዎች ጥቁሩን ቀለም የሚሰሩት አመድ ማጣበቂያና ውሃ ያረረ ገብስ ወይንም ማሽላ በመበጥበጥ ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ደምብ የሃይማኖት መማሪያ መጻሕፍት በጥቁርና በቀይ ቀለም ይጻፋሉ። ዋናው ጽሑፍ በጥቁር ቀለም ሲጻፍ የእመቤታችን ማርያም፣ የኢየሱስ ክርስቶስ፣ የነቢያትና የሐዋርያት ስሞች በቀይ ቀለም ይጻፋሉ። እንዲሁም የየመራፉ የመጀመሪያ ሁለት መስመሮችና የቁጥሩ መጀመሪያ በቀይ ቀለም ይጻፋል። የመጨረሻው ገጽ መጽሐፉ በብራና ተገልብጦ ሲያልቅ መሪጌታ ብርሃነ የመጨረሻው ገጽ ላይ ስለስራው አንዳንድ ነገሮችን ይመዘግባሉ። ብዙውን ጊዜ የመሪጌታን ስም መጽሐፉ ያለቀበትን ቀንና ለቤተ ክርስቲያን ስጦታም ተሰጥቶ እንደሆነ መጽሐፉን ያበረከተው ግለሰብ ስም በዚሁ ገጽ ላይ ይመዘገባል። ይህ ገጽ በሁሉም ብራና መጽሐፍት አይኖርም። በሚኖር ጊዜ ግን ስለ መጽሐፉ ጠቃሚ መግለጫ ይሰጣል። አንዳንዴም መጽሐፉን ለማዘጋጀት የፈጀው ጊዜ ይጻፋል። መጽሐፉ ተገልብጦ ሲያልቅ ገጾቹን ሰብስቦ በሁለት እንጨት ሽፋን መጥረዝ ይቀራል። ገጾቹ እንጨቱ ላይ ከተሰሩ በኋላ ሽፋኑና ጎኑን በርጥብ ቆዳ ይሸፈናል። ይህም ሲደርቅ ከእንጨቱ ጋር እንዲጣበቅ ያደርገዋል። ከዚያም በቀለም ማጌጥ ይቻላል። ይህ የቪዲዮ ፊልም ከጥንት የነበረውንና ዛሬም የሚታየውን የብራና መጽሐፍ አሰራርን አሳይቷል። የአንድ እንስሳን ቆዳ ወስዶ ወደ ብራና መቀየር ከፍተኛ ትዕግስት፣ ጥንቃቄና ጊዜ ይጠይቃል። ይህ ስነ ጥበብ የጥንታዊ ጽሑፎችን ገልብጦ በማቆየትና እምነትን ደግፎ ላቆዩት የሃይማኖት ትምህርቶችን ለማስተላለፍ የማይናቅ አስተዋጽኦ አበርክቷል።